Ethio Social Science YouTube channel, your study guide. ሰላም እንዴት ናችሁ? ውድ የተሻለ ዩቲዩብ ቻናል ተመልካቾች ዛሬ እንግዲህ ይዤላችሁ የመጣሁት አዲስ ምዕራፍ ነው። ሂስትሪ ግሬድ 11 ዩኒት 3 አዲሱን መጽሐፍ ማለት ነው። ዛሬ ነው ይሄንን ዩኒት 3 የምንጀምረው ማለት ነው። እና ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳትረሱ። ይሄንን ቪዲዮ ላይክ በማድረግ ብትጀምሩት ደስ ይለኛል። እና ወደ ትምህርታችን ዛሬ ስንገባ ዩኒት 3 ምን ይላል? People's states and historical process in Ethiopia and the Horn to the end of the 13th centuries እና ይሄ ምን ይላል? ህዝቦች፣ ግዛቶች፣ ታሪካዊ ሂደቶች በኢትዮጵያና በአፍሪካ ቀንድ ሀገራት ውስጥ የሚገኙት ሀገራት እስከ 13ኛው ክፍለ ዘመን መጨረሻ ድረስ ምን ይመስላል የሚለውን ነው ምንመለከተው ማለት ነው። እና ከዛ በፊት ኢንትሮዳክሽን አለ ስለ ዩኒቱ ማለት ነው። እና ኢንትሮዳክሽኑን ስንመለከት ምን ይላል? Ethiopia is one of the four countries located in the geographical regions of the Horn of Africa እና ኢትዮጵያ በአፍሪካ ቀንድ ጂኦግራፊካላዊ ክልል ውስጥ ከሚገኙት አራት ሀገሮች አንዷ ናት ማለት ነው ኢትዮጵያ። The remaining three are Eritrea, Somalia and Djibouti. It's generally accepted that northeastern Africa and the cradles of man እና ቀሪዎቹ የአፍሪካ ቀንድ ሀገራት ደግሞ ኤርትራ፣ ሶማሊያ እና ጅቡቲ ናቸው ማለት ነው። እና በአጠቃላይ እነዚህ የአፍሪካ ቀንድ ሀገራቶች በኖርዝ ኢስተርን አፍሪካ ወይም ሰሜን ምስራቅ አፍሪካ ክልል ውስጥ ነው የሚገኙት እና በተጨማሪ ምስራቅ አፍሪካ የሰው ልጅ መገኛም በመባል ትታወቃለች ማለት ነው። Various archaeological evidences in the Awash and Omo basin affirmed and reaffirmed that the first man appeared in this part of Africa እና በአዋሽና በኦሞ ተፋሰስ ውስጥ ያሉ የተለያዩ የአርኪኦሎጂካል ማስረጃዎች እንደሚሉት የመጀመሪያው ሰው ልጅ በዚህ አፍሪካ ክልል እንደተገኘ አረጋግጠዋል ማለት ነው። The discovery in 1974 of a hominid that dated back to 3.18 million years ago at Hadars, located in the Afar lowland, and the ultimate proof of the authenticity of this information እና እንደ አውሮፓውያን አቆጣጠር በ1974 ከ3.18 ሚሊዮን ዓመታት በፊት ያስቆጠረ ሆሚኒድ ዝርያ ያለው ቅሪተ አካል ተገኘው በአፋር ቆላማ አካባቢዎች ማለት ነው። ሀዳር በሚባል ቦታ ላይ ይሄ የሆሚኒድ ዝርያ ተገኝቷልና ይሄም ከዚህ በፊት ለተሰበሰቡት መረጃዎች ትክክለኛና የመጨረሻ ማረጋገጫም ሆኗል ስለ ኢስት አፍሪካ የሰው ልጅ መገኛ መሆኗን ማለት ነው። This partial skeletons of a fully grown woman was nicknamed Lucy, whom the Ethiopians prefer to call ድንቅነሽ as a pointer to her alleged beauty እና የተገኘው ይሄ ቅሪተ አካል ማለት ነው ወጣት የሆነች ሴት ነበረችና ሉሲ የሚባል ስምም ተሰጥቷታል፣ ቅጽል ስም ተሰጥቷታል እና በኢትዮጵያውያን ደግሞ ድንቅነሽ ብለውም ይጠሯታል ማለት ነው። ምክንያቱም ውበቷን ለማመልከት ነበር ድንቅነሽ ብለው የጠሯት ማለት ነው። Ethiopia is one of the place of the ancient world where culture and civilization flourished እና ኢትዮጵያ ባህልና ስልጣኔ ካደጉባቸው የጥንት ዓለሞች ቦታዎች አንዷ ናት ማለት ነው። Many people from diverse ethnic group having different languages, religions, traditional value and lifestyles have lived in Ethiopia for a long period of time እና ከተለያዩ ብሔረሰቦች የተውጣጡ የተለያዩ ቋንቋዎች፣ ሃይማኖቶች፣ ባህላዊ እሴቶች እና ያኗኗር ዘይቤዎች ያላቸው ብዙ ህዝቦች እነዚህን ሁሉ ያላቸው ማለት ነው ብዙ ህዝቦች በኢትዮጵያ ውስጥ ለረጅም ጊዜ ተቻችለው ኖረዋል ማለት ነው። The saying Ethiopia is a mosaic of people came from the cultures and linguistic diversity እና ይሁን አባባል አለ ኢትዮጵያ is a mosaic of people ኢትዮጵያ የሰዎች ህብር ናት ማለትም ብዙ የተለያዩ ህዝቦች ያሉባት ናት ለማለት ነው። እና ብዙ የባህልና የቋንቋ ልዩነቶችም ስላሏት ነው ኢትዮጵያ is a mosaic of people የምትባለው ማለት ነው። እናም the diversity itself came from the socio-economical, political and historical process that shaped modern Ethiopia እና የኢትዮጵያ ብዙሃነቷ በራሱ የመጣው ከማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ታሪካዊ ሂደቶች ነው። ያሁኗን ዘመናዊ ኢትዮጵያ
እንድትኖር ያደረገው ቅርጽ ያሳዛት ማለት ነው። This doesn't mean however that Ethiopians have nothing to share in common እና ይሄ ማለት ደግሞ ብዙ ህይወት አላት ማለት ብቻ አይደለም። ኢትዮጵያ የሚያመሳስላት ነገርም አላት የላትም ለማለት አይደለም። ኢትዮጵያ Christians and Muslims for example have a common together over matters of national interest and have made a common front in defending the sovereignty of the country from repeated but unsuccessful foreign aggressions እና ይሄም ማለት ነው ኢትዮጵያውያኖች የሚያመሳስላቸው ነገር አሉ አላልንም። ለምሳሌ ብንመለከት ኢትዮጵያውያን ክርስቲያኖችና ሙስሊሞችን ብንመለከት በአገር ጉዳይ ላይ ተሰባስበው የሀገርን ሉዓላዊነት ለማስጠበቅ ተደጋጋሚ ሙከራዎች አድርጓል ግን አልተሳካምና የውጭ ጥቃትን በጋራ ለመከላከል ማለት ነው እና የውጭ ጥቃትን በጋራ ለመከላከል አንድነት ፈጥረዋል ማለት ነው። such standard of behaviors as patriotism, respect for elderly corporations in times of hardship እና እነዚህ ያሉ የባህሪ መገለጫዎች እንደ አገር መውደድ፣ አረጋውያንን ማክበር፣ በችግር ጊዜ መተባበር፣ hospitality እንግዳ ተቀባይነት and many of other similar personality traits and are deeply rooted in the minds of hearts of all Ethiopians respectively of the cultural difference we mentioned earlier እና ከላይ የጠቀስኳቸው የባህሪና ሌሎች በርካታ ተመሳሳይ የባህሪ መገለጫዎች የባህል ልዩነቶች ምንም እንኳን ቢኖሩ በሁሉም ኢትዮጵያ አእምሮና ልብ ውስጥ እነዚህ ተግባራቶች ወይም እነዚህ ቢሄቪየሮች ስር የሰደዱ ናቸው ማለት ነው። ሌላ የምንመለከተው ደግሞ ወደ ትምህርታችን ስንገባ ይሄ ሁሉ ኢንትሮዳክሽኑ ነው። ይሄ ዩኒት ስለምንድነው የሚያወራው የሚለው ነው እና ወደ ዛሬ ትምህርታችን ስንገባ 3.1 language religions and peoples of Ethiopia and the whole ስለ በኢትዮጵያ እና በአፍሪካ ቀንድ ሀገራት ውስጥ ያለውን ቋንቋዎች ሃይማኖቶችና ህዝቦችን ነው የምንመለከተው ማለት ነው። እና 3.1 ምን ይላል language of families ስለ ቋንቋ ቤተሰቦች ነው የምንመለከተው ማለት ነው። ከዛ በፊት brainstorming question አለ። ምን ይላል አንደኛው what do you think are the advantage and disadvantage of having mainly language spoken in a given countries እና በአንድ ሀገር ውስጥ ብዙ ቋንቋዎች ምን ነገሩ ጥቅሙና ጉዳቱ ምንድነው ነው የሚለው። ሁለተኛው ደግሞ how many language in Ethiopia have indigenous script what is the difference between spoken and written language እና ይሄ ማለት ነው ደግሞ ኢትዮጵያ ውስጥ ስንት ቋንቋዎች በሀገር በቀል ፊደል ተጽፈዋል ነው የሚለው እና በንግግርና በጽሁፍ ቋንቋ መካከል ያለው ልዩነት ምንድነው በስፖከን እና በሪትን ላንጉዌጅ መካከል ያለው ልዩነት ምንድነው ነው የሚለው ማለት ነው። እና ይሄን ጥያቄ ባይመራችሁ ማሰላሰል ይኖርባችኋል። እና ወደ ትምህርታችን ስንገባ ስለ 3.1 language of family ስለ ቋንቋ ቤተሰብ ነው የምናየው እና the people of Ethiopia and the horn speaks a variety of language እና የኢትዮጵያ ህዝቦችና የአፍሪካ ቀንድ ሀገራት ያሉ ህዝቦች የተለያዩ ቋንቋዎችን ነው የሚናገሩት እና ኢትዮጵያ is perhaps that only country in Africa to have its own written alphabet the Ethiopian script እና ኢትዮጵያ ምናልባት የራሷ የሆነ የግዕዝ ፊደላት ያላት ብቸኛዋ ሀገርም ናት እና however we are not pretty certain to provide the accurate numbers of language spoken by the peoples of Ethiopia ነገር ግን በኢትዮጵያ ህዝቦች የሚናገሩትን ትክክለኛ የቋንቋዎቹን ብዛት ለማቅረብ በጣም አዳጋች ነው ማለት ነው። linguistic evidence informs us there are about 85 languages spoken in the region እና የቋንቋ መረጃዎች እንደሚያመለክቱት በክልሉ ወደ 85 የሚጠጉ ቋንቋዎች አሉ በኢትዮጵያ ውስጥ ማለት ነው። languages where belong to the same group shared certain basic vocabularies that trace back to a common origin እና የአንድ ቡድን አባል የሆኑ ቋንቋዎች ወደ አንድ የጋራ common origin አባላትም የአንድ common origin አባላት እንደሆኑ ይነገራል ማለት ነውና የተወሰኑ መሰረታዊ የሆኑ ቃላትንም በጋራ ይጠቀማሉ ማለት ነው። እና linguistic refers to this shared origins as the proto language or the
ancestors language እና የቋንቋ ሊቃውንት ምን ይላሉ? ቋንቋዎች ከአንድ አይነት ኦሪጂን መምጣታቸው እነዚህ ቋንቋዎች መምጣታቸው እንደ ፕሮቶ ላንጉዌጅ ወይም የአያት ቋንቋን ብለው ይጠሩታል ማለት ነው። ከአንድ ኦሪጂን ኮመን ኦሪጂን መምጣታቸው ማለት ነው። The people of Africa in generally speak language that belong to four super families or proto language እና በአጠቃላይ የአፍሪካ ህዝቦች በአጠቃላይ ቋንቋቸው በአራት ሱፐር ፋሚሊ ወይም ፕሮቶ ላንጉዌጅ ይከፈላል። እነሱም አፍሮ ኤዥያቲክ፣ ናይሎ ሳሃራ፣ ኒጀር ኮንጎ እና ኮሂሳን ናቸው ማለት ነው። Thus, proto-language Afro-Asiatic and Nilo-Saharan are spoken in Ethiopia regions and the Horn of Africa እና ከነዚህ የፕሮቶ ቋንቋዎች ውስጥ አፍሮ-ኤዥያቲክ እና ናይሎ ሳሃራ የሚነገሩት በኢትዮጵያ ክልልና በሆርን አፍሪካ ውስጥ ይነገራሉ እና the Afro-Asiatics is the most important in terms of geographical distributions እና አፍሮ-ኤዥያቲክ ደግሞ በጂኦግራፊካላዊ ስርጭቱ ረገድ በጣም ብዙ ቦታ ነው የሚወራው ማለት ነው። It is spoken in northern central northeastern in the Horn of Africans እና በዚህ አፍሮ-ኤዥያቲክ ቋንቋ ከሚወራበት ቦታዎች ውስጥ በሰሜን አፍሪካ፣ ሴንትራል፣ ሰሜናዊ ምስራቅ እና የአፍሪካ ቀንድ ሀገራት ውስጥ ይነገራል ማለት ነው። ይሄ ቋንቋ አፍሮ-ኤዥያቲክ ማለት ነው። This super family has 6 families. They are Cushitics, Ometics, Semitics, Berber, Chadics and ancient Egyptians እና ይሄ የሱፐር ፋሚሊ 6 ቤተሰቦችም አሉት አፍሮ-ኤዥያቲክ ማለት ነው በውስጡ እና ማንን ይዛል? ኩሽቲክ፣ ኦሞቲክ፣ ሴሜቲክ፣ ባርበር፣ ቻዲክ እና አሸንት ኢጅፕትን በውስጡ ይዛል ማለት ነው። እና እነዚህን ለመሸምደድ ሊከብዳችሁ ይችላልና ምን ታረጋላችሁ መሰላችሁ? በቅደም ተከተላቸው ታስቀምጧቸዋላችሁ ወረቀት ላይ ማለት ነው። ለምሳሌ አሁን በወረቀት ላይ ለምሳሌ ሱፐር ፋሚሊ ትሉና በሱ ስር ያሉትን ለምሳሌ ባንዱ ጎን አፍሮ-ኤዥያቲክ፣ ከዛ ናይሎ ሳሃራ፣ ከዛ ኒጀር ኮንጎ፣ ከዛ ኮሂሳን ብላችሁ ታስቀምጣላችሁ። ከዛ አፍሮ-ኤዥያቲክ ውስጥ ያሉትን በሱ ስር ትዘረዝራላችሁ። ከዛ ናይሎ ሳሃራ ውስጥ ያሉትን በሱ ስር ትዘረዝራላችሁ ማለት ነውና እንደዚህ ያላችሁ በቀላሉ ለመሸምደድ ይመቻችኋል። እንደዚህ ሾርት ነው ስታወጡ ማለት ነው። እናም ይሄ አፍሮ-ኤዥያቲክ በስድስት ፋሚሊ ተከፍሏል። ኩሽቲክ፣ ኦሞቲክ፣ ሴሚቲክ፣ በርበር፣ ቻዲክ እና አሸንት ኢጅፕት በመባል ማለት ነው። Of these the first 3 are spoken in Ethiopia and the Horn while the remaining 3 are spoken in North East Africa እና ከነዚህ ሱፐር ፋሚሊዎች ውስጥ የመጀመሪያዎቹ ሶስቱ ማለትም ኩሽቲክስ፣ ኦሜቲክ እና ሴሚቲክ የሚነገሩት በኢትዮጵያና በሆርን አፍሪካ ሲሆን የተቀሩት ሶስቱ ደግሞ በሰሜን ምስራቅ አፍሪካ የሚነገሩ ናቸው ማለት ነው። The majority of the peoples of Ethiopia and the Horn are speakers of the Cushitic family which is subdivided into 4 branches እና አብዛኞቹ የኢትዮጵያ ህዝቦች እና የሆርን አፍሪካ ህዝቦች የኩሽቲክን ቤተሰብ ተናጋሪ ናቸው። የኩሽቲክ ቤተሰብ ማለት ነውና ይሄ ኩሽቲክ በአራት ሰብ ግሩፕስ የተከፋፈለ ነው ማለት ነው። እና እዚህ ጋር በአራት ተከፋፈለ። ስለዚህ አፍሮ-ኤዥያቲክ ውስጥ ምን አለ? እነዚህ ኩሽቲክ፣ ኦሞቲክ ትላላችሁ፣ ሴሜቲክ፣ በርበር፣ ቻዲክ እና አሸንት ኢጅፕት። ከዛ ኩሽቲክ፣ ኦሞቲክ እና ሴሜቲኩን ለብቻው በኢትዮጵያና በሆርን አፍሪካ እንደሚነገሩ ባጭሩ ትጽፉታላችሁ። ከዛ የተቀሩት ደግሞ በርበር፣ ቻዲክ እና አሸንት ኢጅፕት ደግሞ በኖርዝ ኢስት አፍሪካ እንደሚነገሩ እሷንም መስመር አድርጋችሁ እነሱን ሶስቱን አክባችሁ ትጽፉባታላችሁ ማለት ነው። ከዛ በኋላ ምን ላይ ትገባላችሁ? ኩሽቲክን በስንት ይከፈላል? በአራት። ስለዚህ ኩሽቲክ ጋር ትሄዱና 4 መስመር ታዘጋጃላችሁ ማለት ነው። ከዛ በኋላ ምን ብላችሁ ትጽፋላችሁ? ኖርዝ ኩሽቲክ፣ ሴንትራል ኩሽቲክ፣ ኢስት ኩሽቲክ እና ሳውዘርን ኩሽቲክ ብላችሁ ትጽፋላችሁ። ስለዚህ ኩሽቲክ በአራት ተከፈለ። በኖርዝ ኢስት ኩሽቲክ እና ሳውዝ ኩሽቲክ ተብሎ ማለት ነው። ከዛ በኋላ ሳውዘርን ኩሽቲክ ስፖከን አውትሳይድ ዘ ሆርን ኦፍ አፍሪካ ኤንድ ታንዛኒያ። ከዛ ሳውዝ ኩሽቲክ ጋር ትሄዱና ታንዛኒያ ላይ ብቻ እንደሚነገር ታንዛኒያ ብላችሁ ትጽፉባታላችሁ ማለት። ስለዚህ እንደዚህ ቀለል እያደረጋችሁ ኖት ብታዘጋጁ ለመሸምደድም ይቀላችኋል ማለት ነው። እና the North Cushitic is represented by the single language spoken by the Beja peoples of northwestern Eritrea and adjoining
district of the Republic of the Sudan እና ሰሜን ኩሽቲክ ደግሞ በሰሜን ምዕራብ ኤርትራና በሱዳን ሪፐብሊክ አጎራባች ወረዳዎችና በቤጃ ህዝቦችም የሚነገር ቋንቋ ነው ማለት ነው። ኖርዝ ኩሽቲክ the central Cushitic languages are spoken by the Bilans, Agaw, Hamtang, Kimant and Awin እና ሴንትራል ኩሽቲክ ደግሞ የሚነገሩት በቢለን አገው ሃምታንግና ቅማንት እና አዊን ቦታዎች ነው ማለት ነው። The language of this branch are sometimes called the Agaw language since they have an Agaw's background እና የዚህ ቋንቋ ይሄ ቋንቋ ያገው ታሪክ ስላለው አንዳንድ ጊዜ ያገው ቋንቋም ተብሎ ይነገራል ማለት ነው። ቢለን is spoken in the Bogos or Kerens area of Eritrea እና ቢለን በኤርትራ ቦጎስ ወይም በከረን ክልልም የሚነገር ቋንቋ ነው ማለት ነው። Among Cushitic branches the most diversified and the largest in the regions in the East Cushitics እና ከኩሽቲክ ክልሎች መካከል በጣም የተለያዩ እና በክልል ውስጥ ትልቁን ቋንቋ የሚይዘው በብዛት የሚነገረው Eastern Cushitic ነው ማለት ነው። This branch is further divided into two sub branches named Lowland East Cushitics and Highland East Cushitics እና ይሄም East Cushitic በሁለት ክፍሎች ይከፈላል። Lowland East Cushitic እና Highland East Cushitic በመባል ማለት ነው። Highland East Cushitic speakers lived in the south central highland of Ethiopia እና ይሄ Highland East Cushit ተናጋሪዎች የሚኖሩት በደቡብ መካከለኛው የኢትዮጵያ ደጋማ ቦታዎች ነው። The speakers of these sub branches include እና የዚህ የሃይላንድ ኢስት ኩሽቲክ ተናጋሪዎች መካከል ሀዲያ፣ ከምባታ፣ ሲዳማ፣ ጌዲዮ፣ ሀላባ፣ ቡርጂና ሊቢዶ ይገኙበታል ማለት ነው። The lowland east Cushitic sub branches the አፋን ኦሮሞ እና የነዚህ የሎላንድ ኢስት ኩሽቲክ ተናጋሪዎች እነማንን ቋንቋዎች ያጠቃልላሉ ስንል ኦሮምኛ፣ እንግሊዘኛ፣ አፋርኛ፣ ሶማሊኛ፣ ኮንሶ፣ ጌዶሌ፣ ኤርቦሌ፣ ዳሳናችና ሳሆ ቋንቋዎችን ያጠቃልላል ማለት ነው። The Omotic family is spoken mainly by the peoples living in the Omo Valley in the southern and southwestern Ethiopia. ሌላው ደግሞ የኦሞቲክ ቤተሰብ የሚነገረው በዋናነት በደቡብና በደቡብ ምዕራብ ኢትዮጵያ እና በኦሞ ሸለቆ ውስጥ በሚኖሩ ህዝቦች ነው ይሄ ኦሞቲክ ቋንቋ የሚነገረው ማለት ነው። But in ancient times they seem to have been widely distributed in the regions further north እና ነገር ግን በጥንት ጊዜ በሰሜን በኩል ባለው ክልል ውስጥም በሰፊው እንደሚነገርም ይታወቃል ማለት ነው። One evidence for this is the existence of the speakers of this family outside the Omo River basin እና የመስፋፋታቸው አንዱ ማስረጃ ወደ ኖርዝ ማለት ነው ከኦሞ ወንዝ ተፋሰስ ውጪ የዚህ ቤተሰብ ተናጋሪዎች መኖራቸው ነው ማለት ነው። For instance the Shinasha ለምሳሌ ብንመለከት የቤኒሻንጉል ጉሙዝ ክልል የሚገኘው የሺናሻ ብሔረሰብ በደቡብ ኦሞ፣ በደቡብ ምዕራብ ወለጋ እና በእነዚህ ቦታዎች የኦሞቲክ ቤተሰብ ቋንቋ ተናጋሪዎችም ይገኛሉ ማለት ነው። The main speakers of this family are የዚህ ቤተሰብ ዋና ተናጋሪዎች መካከል እነማን ይገኙበታል? ወላይታ፣ ጋሞ፣ ጎፋ፣ ዳውሮ፣ ኮንታ፣ ካፋ፣ ማጂ፣ አሪ፣ ሸኮ፣ ዶርዜ እና የሚገኙበታል ማለት ነው። The other language of this family are spoken by other groups of peoples in the southern Ethiopia እናም የዚህ ቤተሰብ ሌሎቹ ቋንቋዎች የኦሞቲክ ማለት ነው በደቡብ ኢትዮጵያ ውስጥ ባሉ ሌሎች ቡድኖችም ይነገራል ማለት ነው። This language family is spoken only in Ethiopia እና ይሄ ቋንቋ ኦሞቲክ ማለት ነው በኢትዮጵያ ውስጥ ብቻ ነው የሚነገረው ማለት ነው። እና the Semitic ሌላው ደግሞ the Semitic language of Ethiopia and the Horn are generally known as Ethio-Semitic እና ይሄ ሴሚቲክ ቋንቋ በኢትዮጵያና በአፍሪካ ቀንድ ሀገራት በአጠቃላይ በመባል ይታወቃል። ኢትዮ ሴሚቲክ በመባል ይታወቃል ማለት ነው። This mainly to distinguish the Semitic language of the regions from the Semitic language spoken in the other parts of the world, particularly in the Middle East such as Arabic and Hebrew እና ይሄ የሴሚቲክ ቋንቋ ከሌሎች ቋንቋ የሚለየው በሌሎች
በሌሎች ሀገራት መነገሩ ነው። ልክ እንደ መካከለኛው ምስራቅ አረቢያና ህብር ያሉ ሀገሮች ይሄ ሴሜቲክ ቋንቋ ላንጉዌጅ ይነገራል ማለት ነው። The Ethio-Semitic language are subdivided into North Ethio-Semitic and South Ethio-Semitic እና ይሄ የኢትዮ-ሴሚቲክ ቋንቋዎች በሁለት ይከፈላል። ኖርዝ ኢትዮ-ሴሚቲክ እና ሳውዝ ኢትዮ-ሴሚቲክ በመባል the North Ethio-Semitic language are እና የሰሜኑ የኢትዮ-ሴሚቲክስ ከሚነገሩ ቋንቋዎች መካከል ትግሬ ኤርትራ በኤርትራ ውስጥ የሚገኘው እና ትግረኛና ግዕዝ ይገኙበታል በኖርዝ ኢትዮ-ሴሚቲክ ላንጉዌጅ ውስጥ ማለት ነው። እና ግዕዝ የሚገኝበታል። ግዕዝ has long ceased to be spoken language of the regions እና ግዕዝ ለረጅም ጊዜ በክልሉ መነገር ያቆመ ቋንቋ ነው ግዕዝ ማለት ነው። ነገር ግን but it is still survived as the literacy language of the Orthodox Tewahedo Church of Ethiopia ነገር ግን ግዕዝ በክልሉ ውስጥ ማለት ነው በኢትዮጵያ ውስጥ መነገር ቢያቆምም ግን አሁንም እንደ ኦርቶዶክስ ስነ ጽሁፍ ቋንቋ በኢትዮጵያ ተዋህዶ ቤተክርስቲያን ውስጥ ማለት ነው እንደ አንድ የኦርቶዶክስ ስነ ጽሁፍ ቋንቋ ተደርጎ ይወሰዳል ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ግዕዝን ይጠቀሙታል ማለት ነው። ትግረኛ is spoken in Tigray as well as in ኤርትራ እና ትግረኛ በትግራይም ሆነ በኤርትራም ይነገራል ማለት ነው። ትግሬ is spoken only in ኤርትራ ትግሬ ግን በኤርትራ ብቻ ነው የሚነገረው ማለት ነው። The South Ethio-Semitic is represented by the Gafat now dead or extinct because no one speaks it. The Gurage, Amhara, Argoba, Harari, Selte peoples እና ደቡባዊው ኢትዮ-ሴሚቲክ በምን ይታወቃል? በጋፋት ቋንቋ እና ይሄ ቋንቋ ጋፋት ማለት ነው ምንም ማንንም የሚናገረው ሰው የለም። የሚናገረው ምንድነው? የሚግባባበት ሰው የለም ወይም የጠፋ ቋንቋ ነው ማለት ነው ጋፋት እና በተጨማሪ በዚህ በኢትዮ-ሴሚቲክ ተናጋሪዎች ውስጥ እነማን ይጠቃለላሉ? ጉራጌ፣ አማርኛ፣ አርጎባ፣ ሀረሪና ስልጤ ህዝቦች ይነገሩታል ማለት ነው። The language of the Nilo-Sahara superfamilies are also spoken in Ethiopia እና የናይሎ-ሳሃራ ቤተሰብ ስንመለከት ይሄ የናይሎ-ሳሃራ ቤተሰብ በኢትዮጵያ ይነገራል ማለት ነው። The majority of the speakers of this language lived in the present regional state of Benishangul Gumuz ጋምቤላ እና አብዛኛው የዚህ ቋንቋ ተናጋሪዎች የናይሎ-ሳሃራ ማለት ነው የሚኖሩት በአሁኑ ጊዜ በቤኒሻንጉል ጉሙዝ እና በጋምቤላ ክልል ውስጥ ነው ማለት ነው። Most of them lived in the hot lowland and valley between Ethiopia and the Sudan from north to south እና የዚህ ቋንቋ ተናጋሪዎች የሚኖሩት በኢትዮጵያ እና በሱዳን መካከል ነው ከሰሜን እስከ ደቡብ ባለው ሞቃታማ ቆላና ሸለቆ ክልል ውስጥ ማለት ነው። The main speakers of this super family in Ethiopia are እና በኢትዮጵያ ውስጥ ያለው የዚህ ሱፐር ፋሚሊ ዋና ተናጋሪዎችና ማናቸው? አኝዋክ፣ ኑር፣ ማጃንግ፣ ሚለን፣ በርታ፣ ጉሙዝ፣ ኮማ፣ ማሎ እነዚህ ናቸው። እና the Kunama of western Tigray and southwestern Eritrea also belong to Nilo-Sahara superfamily እና የምዕራብ ትግራይ ኩናማ እና ደቡብ ምዕራብ ኤርትራ ይሄ የናይሎ-ሳሃራ ቤተሰቦችም ናቸው ማለት ነው። However, the great majority of the speakers of this language superfamily lived outside the Ethiopia ነገር ግን አብዛኞቹ የዚህ ቋንቋ ተናጋሪዎች ከኢትዮጵያ ውጪ ይገኛሉ። ለምሳሌ በምስራቅ ሰሃራ በናይል ሸለቆ በምስራቅ እና በመካከለኛው አፍሪካ በቪክቶሪያ ሐይቅ ዙሪያና በዲሞክራቲክ ኮንጎ ይህንን ቋንቋ ይናገሩታል ማለት ነው። ማንን? ናይሎ ሳሃራን ማለት ነው። እና የዛሬ ትምህርታችን በዚህ ተጠናቋል። ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳረሱ ባይ